በተለያዩ ጊዜያት የተሰረቁ ከ200 በላይ የተሽከርካሪ ስፖኪዎች ጉድጓድ ውስጥ ተደብቀው መገኘታቸውን የአዲስ አበባ ፖሊስ አስታወቀ። ስፖኪዎቹን እየተቀበሉ በማከማቸት የተጠረጠሩ ሁለት ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል ተብሏል። ግለሰቦቹ በቁጥጥር ስር የዋሉት በአዲስ ከተማ ክፍለ ከተማ ወረዳ 1 በተለምዶ አሜሪካን ግቢ እየተባለ በሚጠራው አካባቢ ነው። በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የልዩ ልዩ ወንጀል ምርመራ ቲም ኃላፊ ረዳት ኢንስፔክተር አሰፋ ጎንፋ ከአዲስ ፖሊስ ጋር በነበራቸው ቆይታ ስለ ወንጀሉ አፈጻጸም አስረድተዋል። ጉድጓድ ቆፍሮ ከተለያዩ የመኪና ስፖኪ ከተለያዩ መኪና አይነቶች የተሰረቀውን ስፖኪዎች ጉድጓድ ቆፍሮ ከደበቁ በኋላ ላው ላይ ላስቲክ ቤት ሰርቶ እያደሩበት ነበር። እዚህ ቤትም ይህንም ሊያከማቸው የተቻሉት ሁለት ተጠርጣሪዎች ናቸው በዋነኝነት የተያዙት። እነሱንም ይዘን ያንን ቆፍሬ ነው ብዛት ያላቸው ስፖኪዎች ይዜ ነው ወደ ምርመራ ክፍል ካመጣ ነው በኋላ እንደገና ምርመራ አሰፋ ነው። በዛ ማላበቃ ምርመራ ካሰፋን በኋላ አሁንም በተጠርጣሪ ምርመራ ካሰፋን በኋላ በኮረባች ክፍለ ከተማ በልደታ ክፍለ ከተማ ወረዳ 7 ልዩ ቦታ ጎላ ተብሎ ከሚጠራ አካባቢ የሆነ የግለሰብ ቤት ተከራይቶ የሚያከማቹበት ቤት በምርመራ ማስፋት አሁንም በርካታ የመኪና እቃዎች መኪና ስፖኪዎች ሊያዙ ችለዋል። ከዛም ስንመጣ አንድ ላይ መጀመሪያ አዲስ ከተማ የተያዘና እዛው መኖሪያ ቤታቸው ያከማቹት አንድ ላይ ስንደምር ወደ 202 የመኪና ስፖኪዎችና እንዲሁም የተለያዩ ብዛት ያላቸው መኪና ስፖኪዮ መደቦች የመቆረጫዎች እና ብዛት ያላቸው መፍቻዎች የመኪና ቁልፍ ማስተር ኪዎች ይዜ ነው በሁለት ተጠርጣሪ ይዘን በስፋት ምርመራ እያጣራ ነው የምንገኘው። ወንጀለኞችን ህግ ፊት አቅርቦ ለማስቀጣት የህብረተሰቡ ሚና ከፍተኛ መሆኑን የጠቀሱት ረዳት ኢንስፔክተር አሰፋ በቀጣይም ትብብሩ ተጠናክሮ እንዲቀጥል ጥሪያቸውን አቅርበዋል። ምርመራ ክፍል ፖሊስ እንደ ፖሊስ ብቻውን ምርመራ ማጣራትም ስለማይችል አሁንም ይህንን ልንይዞቻል ነው በህብረተሰቡ ነው። በዚህም አጋጣሚ ህብረተሰቡን ላመሰግን እፈልገዋለሁ በአዲስ ከተማ ፖሊስ መምሪያ ስም ማለት ነው። ምክንያቱም ይህን ሁሉ ውጤት ያገኘ ነው በህብረተሰቡ ጥቆማ ነው። ምስክርም ሆኖ የሚቀርብልን ህብረተሰቡ ነው። ጥቆማ የሚሰጠው ህብረተሰቡ ነው። እያንዳንዱ ነገሮች በህብረተሰቡ ነው ልንሰራ የምንችለው እና አሁንም አጠናክሮ ሊቀጥሉበት ይገባል የሚል አስተያየት ይሰጠዋል። በርካታ ስፖኪዎች ንብረቶች እጃችን ላይ ነው ያሉ። ስለዚህ በአጎረባች ወይም ደግሞ በአቅራባ ያስመዘገቡት ካሉ ማስረጃዎቹን ይዞ ምናልባት ጥቆማ ያልሰጡ ደግሞ አንዳንድ የህብረተሰብ ክፍል ደግሞ ወንጀል ተፈጽሞበትም ዝም የሚሉ ሰዎች ስላሉ እነሱም ደግሞ ማስረጃ እነሱ ስለመሆኑ ስለመሰረቁ ማስረጃ ካላቸው በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የልዩ ልዩ ወንጀል ምርመራ ክፍል መጥቶ እየመረጡ ንብረታቸውን መውሰድ ይችላሉ።